ጌታችን መድኃኒታችን ስም የተባረከ ይሁን። እንደምናችሁ? እግዚአብሔር ይባርካችሁ። የጌታ ሰላምና ጸጋ ይብዛላችሁ። እግዚአብሔር ኃያል ነው። እግዚአብሔር አባት ነው። እግዚአብሔር ደራሽ ነው። እግዚአብሔር ለሚጠብቁና ለሚፈልጉ ፈጥኖ ይደርሳል። ፈጥኖ ደራሽ ነው። እግዚአብሔር ሰላም የሚፈልጉ እግዚአብሔር ይደርሳል። ጤና የሚፈልጉ ለጤናቸው እግዚአብሔር ይደርሳል። አንድነትን የሚፈልጉ እግዚአብሔር አንድነትን ለመስጠት ይደርሳል። እግዚአብሔር ደራሽ ነው። እንደ እግዚአብሔር አንድ ደግሞ ማንም የለም። እግዚአብሔር ለእኛ አምላክም ነው፣ አባትም ነው፣ ወዳጅም ነው፣ ደራሽ ነው። እግዚአብሔር ስም የተባረከ። እግዚአብሔር አይለወጥም፣ ወረታ አቅም ሁሉ ጊዜ ፍቅሩ እንዳለ ነው። የጌታ ስም ይባረክ። ስለዚህ ዛሬ እግዚአብሔር በፈቃዱና በሀሳቡ የወደደውን ነገር ቃሉን እልክልናል። ዛሬ እግዚአብሔር ቃሉን ያስተምረናል፣ እግዚአብሔር እንማራለን ማለት ነው። ማምራችን ማነው? ጌታ ኢየሱስ ነው። ጌታ ኢየሱስ ለሰው ልጅ ሁሉ ማምር ነው። ከክርስቶስ የሚማሩ ደግሞ ምን ይማራሉ? ሰላምን ይማራሉ፣ ጤንነትን ይማራሉ፣ ጤናማ ህይወትን ይማራሉ። ለክርስቲያኖች ጤናማ ህይወት የሚሰጠው ማነው? ጌታ ኢየሱስ ክርስቶስ ነው። ከክርስቶስ መማር ጤናማ ህይወት ይገኛል። ስለዚህ ለመስማት ለመካፈል እግዚአብሔር የረዳቸው እግዚአብሔር በኃይሉና በጸጋ የሚረዳቸው አሁን ትሰማላችሁ። እግዚአብሔር ምክንያቱም የሚናገር ነገር አለ። እግዚአብሔር ይናገራል። ሰው ሁል ጊዜ ማለት ነው ሰው ያስባል። የሚያከናውነው ማን ነው? እግዚአብሔር ብቻ ነው። ግን እኛ የምናከናውነው ምንድን ነው? የእግዚአብሔርን ሀሳብ ብቻ ማሰብ አለብን። እሱ ያኔ እግዚአብሔር ራይ ትሰጣል ማለት ነው። እግዚአብሔር ሀሳብ ውስጥ ስንገኝ እግዚአብሔር እዛ ይገኛል። እግዚአብሔር ሀሳብ የሌለበት እግዚአብሔር እዛ የለም። እንደ እግዚአብሔር አለ ደግሞ ለእናንተ ወገኖቼ፣ ወንድሞቼ፣ እህቶቼ እንደ እግዚአብሔር አለ ለእናንተ ማንም የለም። እግዚአብሔር አይለወጥም። ዘመናት ይቀየራሉ፣ ይለወጣሉ። የምትጠብቁ ነገር ተስፋ ያደረጋቸው ነገር ሁሉ ከዚህ በፊት እንደጠበቃቸው አይደለ? ሁሉ ይለወጣል። ምክንያቱም ዘመኑ በጣም ክፉ ነው። ዘመኑ ክፉ ነው ይላል። ዘመኑን ግን ዋጅ ይላል ሐዋርያ ጳውሎስ ሲናገር። ስለዚህ ዘመኑን በክርስቶስ በኢየሱስ ክርስቶስ ስም መግዛት ይቻላል። ዘመኑን እንድንገዛ ነው እንጂ እንዲገዛን አይደለም። እንደቃሉ ማለት ነው ዋጁ በቃ የእግዚአብሔር ቃል ይዘን የእግዚአብሔርን ሀሳብ ይዘን እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሀሳብ በምንኖርበት ጊዜ ዘመናችን ሁሉ በእግዚአብሔር ግዛት ስር ይገባል ማለት ነው። በእግዚአብሔር ግዛት ውስጥ በምንኖርበት ጊዜ ሁሉ ነገራችን በእግዚአብሔር ሀሳብ ውስጥ በሆነ ጊዜ ሰላማችን እንደተጠበቀ ይሆናል። ቤተ ክርስቲያናችን ያኔ ይጠበቃል። የጌታ ስም ይባረክ። የቤታችን አጥር ይጠበቃል። የሰላማችን አጥር ይጠበቃል። የጤንነታችን አጥር ይጠበቃል። ለአኪም ቤት ያኔ ክርስቶስ ኢየሱስን በልባችን ጤና ሰጪውን ስለ እንዳንቆስል የቆሰለውን እንዳንጎዳ የተጎዳው ኢየሱስ ክርስቶስ በልባችን ካለ በቤታችን ካለ ያኔ ለአኪም ቤት ባጀት አይኖርም። ለምን ሲባል ከሁለት ሺህ ዓመት በፊት እውነት እነግራቸዋለሁ ኢየሱስ ክርስቶስ ስለ እናንተ ስለ ጤንነታቸው ስለ ሰላማቸው ሁሉ ነገራቸው ኢየሱስ ክርስቶስ ከፍለዋል። ተፈጸመ ስል በቤተ መቅደስ ውስጥ የነበረ ከላይ እስከታች ዘግቶ የነበረ ተቀደደ። ጌታ ኢየሱስ ክርስቶስ ስለ እናንተ ሁሉ ነገር ፈጽመዋል። ገና የሚሰራ ሳይሆን የተሰራ ነገር ነው የኖርነው ያለ ማለት ነው። ለሞ ሌላ ጌታ ኢየሱስ ምን አለ? አይዛችሁ ዓለምን አሸንፌ ያለው አለ። እናንተ ያለባችሁ እኛ የምንኖርበት ክርስቶስ ካለ የተሸነፈ ነው። መከራም የተሸነፈ ነው። በሽታ የተሸነፈ ነው። ሁሉ ነገር የተሸነፈ ነው። ክርስቶስ አሸንፎ ወዳት ማለት ነው። ክርስቶስ ተዋግቶ አሸንፎ ጀግና ኢየሱስ ክርስቶስ በጨረሰ ነገርና ሜዳ ውስጥ ነው የምንኖረው ማለት ነው። ከክርስቶስ ጋር በምንሆንበት ጊዜ ክርስቶስ ከሌለበት ግን ጦርነት ነው። ክርስቶስ ከሌለበት ግን ሰላም የለም፣ ጤና የለም። ማንም ከማንም ጋር ሊያስታርቀን አይችልም። የሰላሙ ጌታ ኢየሱስ ነገሮቻችን ውስጥ ከሌለ ማለት ነው። ክርስቶስ አስታራቂ ነው። በቤታችን ያ ሁሉም ነገር የተረጋጋ የሚሆነው ክርስቶስ ካለ ብቻ ነው። ኢየሱስ ክርስቶስ ጌታ ነው።
አብርሃም ሙሉ ኪዳን ከእግዚአብሔር ጋር በሰላም ይኖር ነበር። ጥሩ ምሳሌ ለሃይማኖት አባት ውስጥ አብርሃም አባታችን ጥሩ ምሳሌ ነው። የጌታ ስም ይባረክ። ጥሩ አባት ነው። አሜን። ማንሳት ምን ጊዜ መጽሐፍ ቅዱስ ስለሱ ያነሳዋል። ስለ አብርሃም ብሉይ ኪዳን ብቻ አይደለም ተነግሮ ያለፈ፣ እስከ አዲስ ኪዳን ይነገራል። ለምን ሲባል ጥሩ ምሳሌ የሆነልን የሃይማኖት አባት አብርሃም በእምነት በሁሉ ነገር እግዚአብሔርን በመስማት እስከ እርጅና ድረስ ማለት ነው እግዚአብሔርን ይሰማ ነበር። ስለዚህ ዛሬ ደግሞ ያ ከአብርሃም የሚበልጥ ደግሞ ከአብርሃም በፊት የነበረ ኢየሱስ ክርስቶስ ደግሞ ዛሬ ከቤታችን ካለ፣ ቤተክርስቲያናችን ካለ፣ ሰፈራችን ካለ፣ አገራችን ካለ ሁሉ ነገር እየተረጋጋ ይሆናል። ጥሩ ምሳሌ የሆነልን ደግሞ ኢየሱስ ክርስቶስ ነው በአዲስ ኪዳን ማለት ነው። ስለዚህ ዛሬ እግዚአብሔር ቃሉን ይልክልናል። ከእግዚአብሔር ቃሉን ይሰማ ቅርታ ሰው ደውሎብን ነው። በጣም ቅርታ። አንዳንዴ እንግዲህ ሰው ሰራሽ ነገር ላይ ችግር ይኖራል። እግዚአብሔር ግን መልካም ነው። እግዚአብሔር ነገሩን ሁሉ ለበጎ ያደርጋል። እግዚአብሔር በጎ ነው። በጎ ነገር ከእግዚአብሔር ይገኛልና እግዚአብሔር መልካም ነው። ምንጊዜ ስለ እኔና ስለ እናንተ እግዚአብሔር መልካም ነው። ስለዚህ እግዚአብሔር ዛሬ ቃሉን ይልክልናል። የእግዚአብሔር ቃል ደግሞ ሳይሰራ ወደ እግዚአብሔር እንዲሁ አይመለስም። የእግዚአብሔር ቃል ደግሞ ባለስልጣን ነው። አንድ ባለስልጣን የሆነ ነገር ከፈረመ እኮ ይከናወናል። ኦ ሃሌሉያ። እግዚአብሔር ነገሮቻችን በቃሉ ከፈረመልን ሁሉ ነገር ይሆናል። የማይሆን ነገር የለም ማለት ነው። ዝም ብሎ ተነግሮ በአየር ላይ የሚቀር ነገር የለም። በእግዚአብሔር የሚመጣ ቃል ሳይሰራ ወደ እግዚአብሔር እንዲሁ አይመለስም፣ ባዶ እጁ አይመለስም። የጌታ ስም ይባረክ። ስለዚህ ቃሉ ወደ እኛ ሲመጣ ደግሞ እንዲሁ እንዳይመጣ ልባችን ውስጥ ማረፍ አለበት። ልባችን ውስጥ ካረፈ ቃሉ ሰርቶ እኛንም ሰርቶ የእግዚአብሔርን ፈቃድና አሳብ ፈጽሞ ለእግዚአብሔር ደግሞ ክብር ይሰጣል፣ ለእኛ ደግሞ ጥቅም ይሆናል ማለት ነው። ስለዚህ ቃሉን የምንሰማበት ጊዜ ይሆናል። ወገኖቼ የገባችሁ ያላችሁ እግዚአብሔር አብስቶ ይባርካችሁ። ጸጋውንና ጥበቃን እግዚአብሔር ጨምርላችሁ። ለምን ሲባል ይሄ ዘመን እግዚአብሔርን ብንሰማ እናርፋለን፣ እንረጋጋለን። ብርና ወርቅ እውቀት አይደለም ሰውን የሚያረጋጋ፣ እግዚአብሔርን በመስማት ብቻ መረጋጋት ይቻላል። የጌታ ስም ይባረክ። ጌታ አብስቶ ባርክ። የእግዚአብሔር ጸጋና የእግዚአብሔር ኃይል ከአንተ ጋር ይሁን። ኢየሱስ ክርስቶስ ይባርክሽ። ኢየሱስ ክርስቶስ ሁላችሁን ይባርካችሁ። ሰላም ለእናንተ ይሁን። ሰላም የገባችሁ ሰዎችን አያቸዋለሁ። በኢየሱስ ስም ተባረኩ። እግዚአብሔር ለዘላለም ይባርካችሁ። በላይ በሰማይ በረከት፣ በሰማይ በረከት፣ በምድር ከምፈልቅ በረከት እግዚአብሔር ይባርካችሁ። በስፋትም በርዝመትም በጥልቀትም እግዚአብሔር አብዝቶ ይባርካችሁ እያልኩ የእግዚአብሔር ቃል በሕይወታችሁ የተባረከ እንዲሆን የተባረከው ተስፋችሁን እንድትይዙ ይህንን ቃል ነግራችኋለሁ። የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ቃል ሰራተኛ ነው። የእግዚአብሔር ቃል ሰሪ ነው። የእግዚአብሔር ቃል አፍ አለው። እግዚአብሔር ይናገራል። በዘመናትና በዓመታት መካከል እግዚአብሔር ይናገራል። ዛሬም እግዚአብሔር ለእኛ መልእክት አለው። ለእናንተ እግዚአብሔር መልእክት አለው። ለምትሰሙት ሁሉ እግዚአብሔር ያስቀራል። በልብ ውስጥ የሚያስቀረው ነገር አለ፣ ቅሬታ አለ። ክብር ለእግዚአብሔር ይሁን። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተናገረን። የልብህን ሀሳብ እግዚአብሔር ተናገረን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ክርስቶስ ስም ይሰጠን። እግዚአብሔር ሆይ ለሰሚውም ለተናጋሪውም የሚያስፈልግ የአንተ ጸጋ በኢየሱስ ስም እንድለቀቅ ጸልያለሁ። ቃልን አስተምረን እግዚአብሔር ሆይ ቃሉን እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደተጻፈ የወገኖች አእምሮ በኢየሱስ ስም እንዲከፈል ጸልያለሁ። በእውነት እግዚአብሔር ሆይ በቃሌ አንተ ብቻ ተገለጥ። በጌታ በኢየሱስ ስም ተገለጥ። ክብሬን አሳየን። ቃልን ግለጥልን። ቃልን የምተረትር የአንተ ቅባት በኃይልና በስልጣን በኢየሱስ ስም ይለቀቅ። የወንጌል ብርሃን በኢየሱስ ስም ይብራ። አሜን። ጌታ ሆይ የወንጌል እሳት በኢየሱስ ስም ይብራ። አሜን። አባቶ ሆይ ስለ ሁሉም ነገር ተመስገን። በጌታ በኢየሱስ ስም አሜን። ዛሬ የምናየው የመጽሐፍ ቅዱስ ክፍል የሚገኘው ዘፍጥረት ምዕራፍ 41 ከቁጥር 37 እስከ 45 ያለውን ነው። The Book of Genesis in the Old Testament, The Book of Genesis
chapter 41, verse 37 through 45. ኦሪት ዘፍጥረት ምዕራፍ 41 ከቁጥር 37 እስከ 45 ያለው ነው የምናየው። የእግዚአብሔር ቃል ስነበብ እንሰማለን መጀመሪያ ነገሩን በፈርዖንና በሌሎቹ ፊት መልካም ሆነ ፈርዖንም ሌሎቹን እንዲ አላቸው በእውኑ የእግዚአብሔር መንፈስ ያለበትን እንደዚህ ያለ ሰው እናገኛለን ፈርዖንም ዮሴፍን አለው እንዳንተ ያለ ብልህ አዋቂም ሰው የለም እግዚአብሔር ይህን ሁሉ ገልጦልሃልና አንተ በቤተ ላይ ተሾም ህዝብም ሁሉ ለቃሌ ይታዘዝ እኔ በዙፋኔ ብቻ ከአንተ በልጣለሁ ፈርዖንም ዮሴፍን በግብጽ ምድር ሁሉ ላይ ሾምኩ አለው ፈርዖንም ቀለበቱን ከእጁ አወለቀ በዮሴፍ እጅም አደረገው ነጭ የተልባ እግር ልብስንም አለበሰው በአንገቱም የወርቅ ዝርግፍን አደረገለት የእርሱም በምትሆነው በሁለተኛይቱ ሰረገላ አስቀመጠው አዋጅ ነጋሪም ስገዱ እያለ በፊት ይጮይ ነበር እርሱም በግብጽ ምድር ሁሉ ላይ ተሾመ ፈርዖንም ዮሴፍን አለው እኔ ፈርዖን ነኝ በግብጽ አገር ሁሉ ያለ አንተ ማንም እጁንም እግሩንም አያንሳ ፈርዖንም የዮሴፍን ስም ጻፍናት በናይ ብሎ ጠራው የሄልዮቱ ከተማ ካይን የጶጥፋራ ልጅ የምትሆን አስናትን አጋባው ዮሴፍም በግብጽ ምድር ሁሉ ወጣ ይላል የእግዚአብሔር ቃል በዚህ ስፍራ ላይ የምናገረው ስለ ዮሴፍ ነው ክብር ለእግዚአብሔር ይሁን በዚህ ስፍራ ላይ የተነገረው ስለ ዮሴፍ ነው ዮሴፍ ማለት ጆሴፍ ሚንስ ጋድ ኢንክሪዝስ ይጨምራል ማለት ነው ዮሴፍ የትንሹ ዛፍ እንደሆነ ይናገራል ዮሴፍ በዚህ ስፍራ ላይ ንጉስ መሆኑን ነው የምናየው ዮሴፍ ባለራይ ነበር ገና ብላቴና ሳለ እግዚአብሔር በራይ ተገለጠው እሱ ያየው ራይ ምን ነበር የሱ ነዶ ቆሞ እንደዚህ ያለ ነበር ለወንድሞቹ የመጨረሻ ልጅ ነበር ዮሴፍ የልያና የራይል ልጆች ሁለት ልጆች ነበሩት ዮሴፍና ቢናም ነበሩ እነዚህ በጣም ተናነሽ ህፃናት ነበሩ እሷ መካን በነበረችበት ጊዜ ብዙ ጊዜ ከቆየች በኋላ እነዚህን ልጆች ወለደችው ለያዕቆብ ያዕቆብ ሁለተኛ ምስቱ ነው ራሔል ከልያ ይልቅ ራሔልን በጣም ይወድ ነበር ግን በጊዜው በሰዓትና በጊዜው ግን አልወለደችም ነበር ራሔል ሁለቱን ልጆች ነው ወለደችው አንደኛው ዮሴፍ ሁለተኛው ደግሞ ቢንያም እነዚህ መጨረሻ የያዕቆብ ልጆች ነበሩ ዮሴፍን በጣም ይወደው ነበር አባቱ ያዕቆብ ማለት እስራኤል ተባለው በጣም ይወደው ነበር ከዚህ የተነሳ ባለብዙ ህብር ልብስ ያለብሶ ነበር ከዛ ከወንድሞቹ ይልቅ ዮሴፍ የተወደደ ነበር በአባቱ ፊት ሞገስ አገኝቶ ነበር ስለዚህ አባቱ ምን አደረገው ባለብዙ ህብር ልብስ አለበሰው ኢንፎርሜሽን ይሰጣል ክፋት ካገኘ ይነግራል ከላይ ክፋት ይነሳል ከላይ እንደዚህ ክፋት ሰርቷል ብሎ ለአባቶቹ ይናገራል ለአባቱ ሄዶ ሪፖርት ያቀርባል ከዚህ በተነሳ እሱ በጣም ወንድሞቹ እሱን ጠሉት የገዛ ወንድሞቹ የገዛ ስጋው እሱን ጠሉት እየጠሉት ሳለ እግዚአብሔር ግን ለዮሴፍ ራእይ አሳየው እንደዚህ አለ ዮሴፍን ምን አየ ራእይን አየ ሁላችን አለ ነዶን እያሰርን ነበር አለ የእሱ ነዶ ቆሞ ሌሎቹ ነዶች 11 ነዶች ደግሞ ለሱ እየሰገዱ ነበር በጣም ተገረመ እሱም ብቻ አይደለም ኳክብት ሁሉ እየሰገደ ኳክብትና ፀሐይ ጨረቃም መጥቶ ለሱ ሰገዱ በጣም የሚገርም ነገር ነው ከዛ ሄዶ ለነሱ በቃ ተናገረ እነሱ በጣም ለኛ በእኛ ላይ በምድር እያለንማ በእኛ ላይ ልትሾም ነው እንደ አንዳንድ ተረስ ተረቱ ሰዎች ምን ይላሉ ስትቀመጥ ጠሏት ተነስታ ትዘፈናለች ይላል ይህንን ተረስ ተረቱ ማለት ነው በጣም ዮሴፍን ጠልቶ ነበር ይህንን ራእይ ካዩ በኋላ ደግሞ ቆይ ራእይ እንደሚፈጸም እናያለን ብሎ
ለሱ ወጥመድ ያዘጋጁለት ነበር ሄዶ ለአባቱ ነገረው እኔ እንደዚህ አይነት ራያ አይቻለሁ አለ የነነ ነው ቀጥ ብሎ ቆም ያለ የነሱ ነው ደግሞ ለኔ እየሰገደ ነበር አለ የምን አይነት ታምር ነው አለ አይቶም ማቆ ስለሆነ አባቱም ለምን እሱም ብቻ ትላል አለ ጨረቃና ፀሐይ ኳክብትም ለኔ ሰገዱ አለ ኳክብትና ጨረቃም ፀሐይም ለኔ ሰገዱ አለ አሃ እኛ በምን ደርሳለን አለ አባቱ እኔና እናቴ ላንተ ልንሰግድ ነው አሉት ከዛ በኋላ አባቱ ግን በልቡ ጠብቆ ነበር ነገር ግን ተቆጣው አንዳንድ ጊዜ ራይ ጋር ሲደርሱ ሰዎች ይቆጣሉ ራይ እንድፈጽም አይፈልጉም ምክንያቱም ራይ ለካ የራዩ ባለቤት እግዚአብሔር ነው እግዚአብሔር እንደሚፈልጉ ሰው እንደፈለገው ነው ራይ የሚሰጠው እግዚአብሔር ለፈለገው ሰው ራይ ይሰጣል ለፈለገው ሰው ህልም ይሰጣል ለፈለገው ሰው ጸጋን ይሰጣል እግዚአብሔር የእግዚአብሔር ስም ብሩክ ይሁን ጣሉትና ምን አደረጉት ወጥመድ አዘጋጁለት እሱ ሁልጊዜ ምግብ እነሱ እረኞች ነበሩ የበግ እረኞች ነበሩና ለነሱ ምግብ ሊያቀርብ ሊያዝ ከቤት አዘጋጅቶ ለነሱ ምግብ ያደርስ ነበር ከዛ በኋላ ባለራዩ መጣና ኑ እንያስተባበ እንግደለው ብለው ከዛ ወንድሞቹ ግን ምን አሉት ከምንገለው አሉት ለግብጽ ሰዎች እንስጣለን ለእስማኤላውያን ነገረች አሳልፈን እንሸጣለን አሉት እንደዚህ ያሉ በሱ ላይ መዘዝን አደረጉት ምን አደረጉት ብዙ ታሪክ ነበር ከ37 ጀምሮ ብዙ ታሪክ አለው የዮሴፍ ታሪክ የግብጽ ሰዎች የእስማኤላውያን ነገረች መጡና ለነሱ ሸጡትና ከራዩ ጋር እንዳይገናኝ ማለት ነው እኛ ያለንማ በእኛ ላይ አይፈጸምም ሄራይ በእኛ ላይ መፈጸም የለበትም ብሎ ከራዩ ሊያርቁት ራዩ እንዳይፈጸም ራዩ እንዳይተገብር በራሳቸው ቤት በራሳቸው ሐሳብ ከራዩ ያራቁ መሰላቸው ከዚህ ተነሳ ምን አደረጉት አባቱን ደሞ ሸውዱ ማለት ነው ያዕቆብን ያውራ ፍየል አደረዱትና የሱ ልብስ ገፈፉት ገፎ እንደባራ ለእስማኤል ነገረች ሸጡት እንዳለ የሱ ልብስ በአውራ ፍየል ነክሮ ደሙን ነክሮ ማለት ነው አባቱ ሰጡት አባቱ ምንድነው ይሄ የልጅ ነው አውሬ በጫጭቋል አውሬ በልቷል አዎ አለ ማስረጃ ምናምን አቀርቦ እውነት መሰለውና በጣም አዘነ በጣም ደሞ እስራኤል ይላል ያዕቆብ ዮሴፍን ይወድ ነበር በርጅና ዘመን ያገነ ልጅ ስለነበር ይወድ ነበር ከልጆቹ ይልቅ ከሌሎቹ ይልቅ እሱን ይወድ ነበር እንደዚህ ሲደራረግ በጣም አዘነ ልቡ በጣም አዘነ ልቡ በጣም ቆሰለ ነገር ግን ይህ ነገር እነሱ ሸውዶት ነው ከዛ ዮሴፍ ሄደ ወደ ግብጽ ሄደ ወደማይፈልጉ ሀገር ከህዝብ ወገኖች ምን ያደርጋሉ አንዳንድ ጊዜ ሰውን ገፍተው ወደ ሌላ ሀገር ሰውን ይሰዳሉ ለስደት አዳረጉት ዮሴፍ ተሰደደ ኢሚግራንት ሆነ ማለት ነው ዮሴፍ ምን ሆነ በገዛ ምድሩ እንዳይኖር ፈልጎ አይደለም ሄደው በገዛ ምድሩ እንዳይቀመጥ ወንድሞቹን ቅፋትን አደረጉና ሸጡት በጣም የሚያሳዝን ነገር ነው ከዛ አንድ ጊዜ ነገር ግን እግዚአብሔር ከሱ ጋር ነበር አሜን ጶጥፋራ የሚባል የጃንደረቦች አለቃ ነበር በዛን ጊዜ በግብጽ ምድር ባለስልጣን ነበር እሱ በሱ ቤት ውስጥ ምን ያደረገ ነበር ባሪያ ነበር ነገር ግን ይሰራ ነበር ነገር ግን እግዚአብሔር ከሱ ጋር ስለነበረ ዮሴፍን እጅ ስራ ባረከው ዮሴፍ በገባበት ስፍራ ሁሉ ተባረከ እግዚአብሔር ከዮሴፍ ተነሳ ጶጥፋራን ምስቱንም ልጆቹን ሁሉ ባረካቸው እግዚአብሔር የጶጥፋራን ቤት ባረከው ዮሴፍ ለዮሴፍ ብሎ እግዚአብሔር ምን አደረገ ባረከው ያን ቤት ባረከው ለካ ባለራይ ቤት የገባበት በረከት አለ ሃሌሉያ እሱ ግን ምስጥሩን አቅም ነበር ባራም የሆነ ራእይ የተገበረ ነበር አሜን ለባለ ራእይ እግዚአብሔር ምን ያደርጋል ወገኖቼ ምን መሰላችሁ እግዚአብሔር ከሱ ጋር ስለነበር የጶጥፋራን ቤት ባረከው አሜን የጶጥፋራን ቤት ላይ እግዚአብሔር ትኩረት አደረገ ምክንያቱም ባለ ራእዩ እዛ ስለገባ አሜን ከዮሴፍ ጋር እግዚአብሔር ነበር ዮሴፍ ሞገስ ነበረው
ክብር ለእግዚአብሔር ይሁን አሜን ኢየሱስ ክርስቶስ ጌታ ነው ክብር ለእግዚአብሔር ይሁን ቅርታ ዮሴፍ ቤት የጶጥፋራ ቤት ተባረከ ከዚህ በኋላ ንጉሱ ምን አደረገ ሰውየው እንዳለ ዮሴፍን በቤቱ ላይ አለቃ አደረገው ያለቀነት መንፈስ በዛ ነው ተጀመረው አለቃ አደረገው ዮሴፍ አለቃ እንዲሆን ያለቀነት ይገባዋል ብሎ ዮሴፍን አይቶ ማለት ነው ዮሴፍን ፐርፎርማንስ አይቶ ከዮሴፍ ጋር እግዚአብሔር ነበር ከዮሴፍ ጋር እግዚአብሔር ስለነበር ዮሴፍን አገነነው የቤቱ አለቃ አደረገው አለቃ አደረገው ክብር ለእግዚአብሔር ይሁን አሜን ይሄ የማይታመን ነገር ነው ከዛ በኋላ የጶጥፋራ ምስት ወይም ጴጥፋራ የሚባለው በዮሴፍ ላይ አይኗን ትጥላለች ያው በእኛ አነጋገር ወደደች ማለት ነው ወደደችና ከሱ ጋር እንደተኛ ብዙ ለጊዜ ለመነች እምቢ አለ ይህን ታላቅ በእግዚአብሔር ፊት ላይ በእግዚአብሔር ፊት ቆመ ምን እንዴት ታላቅ ጥፋት እንሰራለሁ አለ እኔ ባረራይ ነኝ አለ እንዴት እግዚአብሔርን ይበድላለሁ አለ ይህ ሰው እኔን አምኖ ነው የኔን ቤት ለኔ ሰጠው በታማኝነት ምክንያት ነው ለኔ ሰጠው አንቺን ግን ለኔ አልሰጠም ብሎ ብዙ ጊዜ ተነዘነዘ ነበር ይላል እምቢ አለ በኃጢአት ላይ እምቢ የምል ባለራይ በኃጢአት ላይ እምቢ የምል ነው አይበግሮም የዓለም ነገር እሱን አጓጓም ታማኝነቱን ነው እንጂ ትርፉን የምድር ትርፍን የስጋ ትርፍን አይም ነበር ከለታት አንድ ቀን ግን ምን አደረገችው እሱ እምቢ ስል በግድ ያዘችው በግድ ያዘችው ሲባል ልብሱን ጥሎ ሸሸ ሲሸሽ ነገሩ ተገለበጠና ደፈረኝ አለችው እሷን አደፈረችው ነገር ግን ደፈረኝ ብላ ይህ ነገር ለንጉሱ ተሰማ እንዳለ አንተ ባሪያ ደሞ አንተ ደሞ ከልክ እንድታልፍ ማን አደረገ ብሎ ማንም አላጣሩም ምክንያቱም ለባሪያ ለኢሚግራንት የሚመዋገስ ሰው አልነበረ በዛን ጊዜ ከዛ እስር ቤት ውስጥ ተከተተ እስር ቤት ውስጥ ገባ አቤት ስቃይ ክብር ለእግዚአብሔር ይሁን እስር ቤት ውስጥ ስኖር እንዳለ በዛም ሞገስ እያገኘ ነበር ለእስረኞቹ ምን እያደረገ ነበር ህልም እየፈታ ነበር ህልም ያልማሉ ህልሙን ይፈታ ነበር ህልማቸውን ይፈታ ነበር ከለታት አንድ ቀን የፈርዖን በፈርዖን ቤት የሚሰሩ ሰዎች እንጀራ የሚያቀርቡ አሉ ፉድ የሚያዘጋጁ አሉ መጠጥ የሚያቀርቡ ሰዎች ነበሩ እነዚህ ሁሉ ንጉሱ ፈርዶባቸው ምን አደረገ እስር ቤት ከተታቸው እነሱም ራያ ያሉ አጃ ሳላፊ ምን ያደርግ ነበር እኔ እንደው በቃ በሆን መጨመቀው ጽራሰን ያያየው ነው አለ ከዛ ለፈሮን እንደ ድሩ አለ የቀደው ነበርኩ አለ አንዱ ደግሞ እንጀራ የሚያቀርብ ሰው ደግሞ እንደዚህ አለ እሱ ደግሞ አለ መሶብ ያያስኩ ነበር እንደ ድሩ መሶብ በእጅ ያያስኩ ነበር አለ ወፎች አለ በኔ ላይ ያለውን እየበሉ ነበር አለ በመሶቡ በኔ ላይ ስለነበር ከኔ ላይ እየበሉ ነበር አለ ስለዚህ ተጨነቁ እነሱ ግራ ተጋቡ ግራ ተጋቡ አለ እግዚአብሔር ለዮሴፍ ምንን ሰጠው የህልም መፍታት አሜን ለባለራይ እግዚአብሔር ሁሉ ጊዜ የህልም ፍቺን እግዚአብሔር ይሰጣል ለሁሉም ሰው እግዚአብሔር አይሰጥም ባለራይ ዮሴፍ እግዚአብሔር ከሱ ጋር ነበር አሜን በእስር ቤትም ታዋቂውን አለቃ አደረጉ በእስር ቤት አሁንም አለቃው ነው ከዛ በኋላ ህልሙን ፈታላቸው ህልሙን ስፈታላቸው እንደዚህ አለ እንደ ድሮ መጠጥ የሚያቀርበው ሰውዬን አንተ ወደ ስፍራ ትመለሳለህ አለ ፍርድ ይሆናል ከዛ በኋላ ንጉሱ ወደ ራስ ይመለሳል አለ ወደ ቤት ትመለሳለህ አለ ወደ ፖዚሽን ትመለሳለህ አለ ያኛው ደግሞ ምን አለ በአንተ ላይ ይፈረዳል ትሰቀላለህ አለ ወፎች ያንተን ራስ ይበላሉ ያንተን ስጋ ይበላሉ አለ እነሱ ተረጉም ዮሴፍ
መግለጫ ወጣና የሆነ ዝግጅት ነበር ከዛ በኋላ ፍርድ ተፈረደበት ያ ሰውዬ ወደ ስራው ተመለሰ ያኛው ደግሞ ስቅላት ተፈረደበት ከዛ ዮሴፍ ግን ለነዚህ እንደዚህ ያለ ቸርነት በተደረገለ ጊዜ ግን እኔ ያለ በግፍ ነው እዚህ ተጣልኩ አለ የሰው አገር ሰው ነኛል መጻተኛ ነኝ አለ በግፍ ነው እዚህ ተጣልኩ ምንም በማላቆ ኃጢአት ነው ተከስሼ እዚህ ያለሁት አለ ያለ ፍርድ ነው እዚህ ተሰርኩ አለ ስለዚህ እግዚአብሔር ምሕረቱን ባደረገልኝ ጊዜ አለ እኔን አስበኛለሁ ከዛ በኋላ ዮሴፍ በጣም የሚገርማቸው አት ነው ዮሴፍ ምን አደረገ ያኛው ሰውዬ እሱን ረሳው ይላል ያ ወደ ፖዚሽኑ የተመለሰ ሰውዬ ዮሴፍን ረሳው እንጂ አላሰበውም ይላል መቼም ሰውን የሚያስበው እግዚአብሔር ነው ሰው ሰውን አያስብም ሰው የሰውን ውለታ ይረሳል እግዚአብሔር ግን የሰውን ውለታ አይረሳም አሜን ክብር ለእግዚአብሔር ይሁን በዛ ሰውዬ አልተቻለም ዮሴፍም በዛ በሰውዬ መኩሮ ነበር ከእስር ቤት ለመውጣት ማለት ነው አሎነ እግዚአብሔር ዘመናትን አመታትን ጠብቆ ራእይ መፈጸም ስላለበት ለፈርዖን ማንንም የማይፈታውን ህል ለፈርዖን ያሳየው ለፈርዖን ራሱ ማለት ለንጉሱ ዮሴፍ ምንም እንኳ የጠጃስ አለፍ መሆን ፈልጎ ነበር እዛ እንዲገባ ራሱ እግዚአብሔር አልፈለገም ዋናው ጋር እግዚአብሔርን ቆቅልሽ አደረገ በጣም የሚያሳዝን ነው ህልም አለመ ሰባት አለ ሰባት የወፈሩ ላሞችን አየ ፈርዖን በአባይ ወንዝ ዙሪያ ማለት ነው በጣም የዳበሩ በጣም የሚያምሩ ሰባት ላሞች ከዛ ከወንዝ ወጡና እዛ ላይ ሲሰማሩ አየው በጣም የሚማርኩ ናቸው አለ በጣም የሚስቡ ናቸው አለ ከዛ በኋላ ከተወሰነ ጊዜ በኋላ አለ ሰባት በጣም የደከሙት ቀጫጭን የከሱ ላሞች ደግሞ መጡ አለ በጣም የሚገርም አለ እነዚህ የከሱት አለ የወፈሩትን በጣም የሚያምሩ መልካቸው አማረውን ላሞችን ዋጧቸው አለ እንደገና ማለት በእሸት ላይ በጣም ጥሩ ያፈራ ፍሬ አየው አለ በጣም ሰባት ፍሬ አየው አለ በጣም የሚያምር ፍሬ እዛ ላይ ሲወጣ አለ ያለ ባረግ ላይ ሲወጣ አየው አለ ከዛ በኋላ አለ የደረቁ አለ በመስራቅ ንፋሰተ የተመጡ የሰለቱት አለ እነሱ ምን አደረጉት አለ እነሱን ዋጧቸው አለ ይሄ ምንድነው ብሎ ግራ ተጋባ ታወከ ህልም አላሚዎች ወደ ፈርዖን መጡ ህልሙን መፍታት አልቻሉም ምክንያቱም ለካ የህልሙ ባለቤት እግዚአብሔር ነው ራእይን የሚፈታው እግዚአብሔር ነው ራእይን ደግሞ የሚያስፈታው እግዚአብሔር በባለራእይ ነው ክብር ለእግዚአብሔር ይሁን የእግዚአብሔር ስም ብሩክ ይሁን ከዛ በኋላ ያ እንጀራ ያ የጠጅ የሚያቀርበው ምን ጠጅ የሚያቀርበው ለንጉሱ የሚያቀርበው ዛሬ ነው አጣተን ተረደዋል አንድ ዕብራዊ የሆነ ሰው እዛ ታስሮ አለ ህልማችን እንደልማችን ፈታ እኔ ወደ ፖዚሽን እንደምመለስ ያኛው ደግሞ እንደምፈረድበት ተናገረ እኔ ዛሬ አጣተን አስባሉ አለ እሱን ስጥሩት አለ ተጠራ ስጥራ የእስር ቤት ልብስ ተቀየረለት ጸጉሩም ተላጨ አቤት አቤት ለዘመናትና አመታት ጸጉሩ ተላጨ አስቸኮሉት ይላል ክብር ለእግዚአብሔር ይሁን የሰራዊት ጌታ እግዚአብሔር ዮሴፍን ሊጎበኝ ስለሆነ ክብር ለእግዚአብሔር ይሁን የሰራዊት ጌታ እግዚአብሔር ዮሴፍን ሊጎበኝ ስለሆነ የራእዩ ፍጻሜ ሊሆን ስለሆነ እግዚአብሔር አስቸኮሉት ይላል ወደ ንጉስ ቤት አስቸኮሉት ይላል ከዛ በኋላ ለፈርዖን ፈታም ሰባት የወፈሩ ላሞች ሰባት በጣም መልካቸው የሚያምሩ ላሞች ምንድናቸው ሰባት በእግዚአብሔር ሊሆን ያለውን ላንተ ተናግሯል አለ እግዚአብሔርን ለመልካም መልሳል አለ ሰባት ላሞች አለ ሰባት ወፈፍራም ላሞች አለ በጣም የሚያምሩ ላሞች አለ እነዚህ አለ ሰባት ዘመናት ናቸው አለ ሰባት አመታት ናቸው አለ ተገኝ ታውቆ ሆኖም ማቅ ታላቅ ጥጋብ በግብጽ ምድር ይሆናል አለ
በሌላ ምድር ሳይሆን በግብጽ ምድር ታላቅ በረከት ይሆናል አለ። ታላቅ የምትረፍረፍ በረከት አለ። በሰባት አመት የጥጋብ ዘመን ይሆናል አለ። እግዚአብሔር የሰባት አመት የጥጋብ ዘመን በግብጽ ያደርጋል ይላል። ታሪካዊ ነገርን እግዚአብሔር በግብጽ ያደርጋል ብሎ ተናገረ። እንደገናም ከዛ አልፎ ደግሞ አለ ሰባት የድርቅ አመታት አሉ አለ። የማይታረስበት የማይታጨድበት የመጀመሪያው ተቃራኒ ሆነ፣ የጥጋብ ተቃራኒ ሆነ፣ የድርቅ ዘመን ይመጣል አለ። ስለዚህ ምን ይደረጋል? በጥጋብ ዘመን የነበረው ምርት አለ፣ በጣም ሰርፕላይስ ሆነ ፕሮዳክት አለ፣ በጣም ምርት አለ፣ እሱ በማጋዘን ይቀመጣል። ተቀምጦ በረሃብ ዘመን ያለውን ሁሉ ህዝብ እንዲጠግብ ይከማቻል። ይህንን ብሊ አዋቂ ሰው ንጉሱ ያዘጋጅ ብሎ ለንጉሱ ዳይሬክሽን ሰጠ። ክብር ለእግዚአብሔር ይሁን። ከዛ ቁጥር 37 ላይ ምን ይላል? ነገሩ ማለት በፈርዖንና በሌሎቹ ፊት መልካም ሆነ ያለ። አቤት አቤት አሉ፣ በጣም ተገረሙት። እንደዚያን ዲስክሪፕሽን የሚሰጥ አልተገኘም እስከዛሬ ድረስ አልተገኘ የለም። ለካ እግዚአብሔር ዮሴፍን ራእዩን ሊያስፈጽም ፈልጎ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ለካ ይህ ራእይ ይህም ዮሴፍ ራእይ የሱ ማስፈጸሚያ ነበር። ለካ እግዚአብሔር ዮሴፍን ሊገልጥ ፈልጎ ነው። ለካ ክብር ለእግዚአብሔር ይሁን። ምክንያቱም የተናገረውን ሊያደርግ እግዚአብሔር ታማኝ አምላክ ነው። ክብር ለእግዚአብሔር ይሁን። ነገሩም በፈርዖንና በሌሎቹ ፊት መልካም ሆነ ይላል። ፈርዖን ሌሎችን እንዲህ ያላቸዋል፣ በእውኑ የእግዚአብሔር መንፈስ ያለበት እንደዚህ ያለ ሰው እናገኛለን ያለ። በእውኑ የእግዚአብሔር መንፈስ ያለበትን ሰው እንደዚህ ሰው አናገኝም አለ። ክብር ለግ በእርግጥም አያገኙትም እንደዚህ አይነት ሰው። እንዳንተ ብሉ አዋቂ ሰው የለም አሉት። እንደ ባለ ራእይ ብሉና አዋቂ ሰው በዚህ ምድር ላይ የለም። ዝም ብሎ ናቸው። ብሉና አዋቂ አይደለም ሌሎቹ። ብሉና አዋቂ ባለ ራእይ ብቻ ነው። ሌሎች ሰዎች ብሉና አዋቂ ሰዎች አይደሉም። ይመስላሉ እንጂ አክት ያደርጋሉ እንጂ ትክክለኛ ብሉና አዋቂ ሰዎች አይደሉም። ብሉና አዋቂ ሰዎች ባለ ራእዮች ብቻ ናቸው። አንተ በቤተ ላይ ተሾማለው። የሹመት ዘመን መጣ። ክብር ለእግዚአብሔር ይሁን። ዮሴፍ ተሾመ። ሃሌሉያ። ዮሴፍ በባርነት ውስጥ ነበር። ፊቴ ተስተጓጉሎ ራሱ በማይጠየቅ ነገር ተጠየቀ። ፍርድ ሊዛባም ይችላል። እግዚአብሔር ግን ዘመናትና አመታትን ቆጥሮ ለዮሴፍ ቀን አመጣለት። ዛሬ የዮሴፍ ቀን ነው። ዮሴፍን እግዚአብሔር ገለጠው። ከእስር ቤት እግዚአብሔር አወጣው። ቃሉ እስኪፈጸም ጊዜ ግን ፈተነው ይላል። እግዚአብሔር ግን ዮሴፍን አስፈታው። ዮሴፍን ከእስር ቤት ያስፈታው እግዚአብሔር ራሱ ነው። እግዚአብሔር መንገድ አዘጋጅቶ ነገሮችን ሁሉ አቀናጅቶ ነው ዮሴፍን ያስወጣው። እሱም ብቻ ማውጣት አይደለም፣ ምን ሆነ? ንጉስ ሆነ፣ ኢሚግራንት ሆነ፣ መብት የሌለው ሰው ንጉስ ሆነ፣ የማይታወቅ ሰው ንጉስ ሆነ። ግብጻዊ ያልሆነ ሰው ለመጀመሪያ ጊዜ ግብጻዊ ያልሆነ ሰው በፈርዖን ዙፋን ላይ ተሾመ። ግብጻዊ ያልሆነ ዕብራዊ የሆነ ነገር ግን ባለ ራእይ ነበር። ክብር ለእግዚአብሔር ይሁን። ባለ ራእይ በማንኛውም ሀገር ቢሄድ ምን ይሆናል? ይሾማል። ባለ ራእይን ሁልጊዜ ላይ የፈለገ ነገር ሊያጋጥመው ይችላል። ነገር ግን እግዚአብሔር የተናገረውን ነገር ያደርጋል። ባለ ራእይ አይሞትም። ባለ ራእይ የእግዚአብሔር ቃል ሳይፈጸም አይሞትም። እግዚአብሔር ለቃሉ ይጠነቀቃል። ያሳየው ራእዩ ያሳየው እግዚአብሔር ራሱ ስለሆነ ለራእዩ እግዚአብሔር ይጠነቀቃል። ክብር ለእግዚአብሔር ይሁን። በጎዳና ሁሉ እግዚአብሔር ከእርሱ ጋር ነበር። በጲጥፋራ ቤትም እግዚአብሔር ከእርሱ ጋር ነበር። በእስር ቤትም እግዚአብሔር ከፈርዖን ከዮሴፍ ጋር ነበር። መጨረሻ ንጉስ አደረገው። ቀለበት ተደረገለት። ሃሌሉያ። ቀለበት
ነጭ የተልባግን ልብስ አለበሰ ባንገቱ የወርቅ ዝርግፍ አደረገለ ክብር ለእግዚአብሔር ይሁን አሜን ኢየሱስ ጌታ ነው ባለራዮች የወርቅ ዝርግፍ ደረግላቸዋል ክብር ለእግዚአብሔር ይሁን አንዳንድ ጊዜ ሰዎች ይቆጣሉ ለባለራዮች የተለየ ግርማ የተለየ ክብር ሲደረግላቸው እግዚአብሔር ነው ያከበራቸው እግዚአብሔር ያከበረው ማን ይንቃል እግዚአብሔር ከፍ ከፍ ያደረገውን ማን ይንቃል ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው ክብር ለእግዚአብሔር ይሁን ቤታችንም ይቀጥላል ክብር ለእግዚአብሔር ይሁን አሜን ኢየሱስ ክርስቶስ ጌታ ነው ሃሌሉያ ጌታ ስም ይባረክ ደስ ይላል ቃሉ ማለት እኔ ስለ ዮሴፍ ታሪክ ለጊዜ ያስለቅሰኛል ለምን እንደሆነ ብቻ እግዚአብሔር መልካም ነው አሜን ዮሴፍ ስደት የደረሰበት እኮ ዮና አጥፍቶ አይደለም እግዚአብሔር ባሳየው ራእይ አይቶ ስለተናገረ ብቻ አሜን እንደው ተፈጽሞ ሳይሆን ያኔ ስለተናገረ ብቻ ነው ይሄ ሁሉ ስለ ያደረሰ ማለት ነው ለባርነት እስከሚሸጥ ድረስ ሌላ ሀገር እስከሚሄድ ወገን ብቻኝነት እስከሚሆን ድረስ ሌላ ሀገር በሰው ሀገር እንደሚባል ማለት ነው ልክ እንደዛ ያደረጉ ደግሞ ወንድሞች ናቸው አሳልፎ የሸጡት ወንድሞች ናቸው ከምን የተነሳ ከቅናት የተነሳ ነው ቀንቶበት ነው ቅናት ደሞ በመጀመሪያ በአዳም ልጆች ማከራሱ ተከስቶ ነበር እስከሚገል አንድ ልጅን ወንድሙን እስከሚገል ድረስ ቃይል ወንድሙ ላይ ተነስተው ገደለ ቅናት በጣም ከባድ ነው ማለት ነው እና እግዚአብሔር ግን ከራዩ ጋር ከዮሴፍ ጋር ነበር አሜን ዋናው ባለራዩ ጋር የነበረ ማነው እግዚአብሔር ራሱ ነበር በውሸት ሲመሰከርበት ሁሉ ነገር ሲደረግበት ሁሉ እግዚአብሔር ዝም ብሎ ያይ ነበር ህልሙ ያልተፈታለት ህልሙ የሌላን ህልም ሲፈታ ሁሉ እግዚአብሔር ከሱ ጋር ነበር ለምን ሲባል እግዚአብሔር መፍቴ መልስ ሰጪ ያደርገው በዘመኑ እግዚአብሔር እሱን አስቀምጦ ነበር የጌታ ስም ይባረክ አሜን ለህዝቡ ለወገኑ ለዓለም መፍቴ እንዲሆን እግዚአብሔር ደግሞ አበዛ እንደው አሜን ተሸጠ ሲባል በሌላ ሀገር ሄዶ ለሌላ እንደው ከሌላ ሀገር ተውግዞ እንደገና ዋጋ ከፍሎ ሄዶ እንድትሰገዱለት እኮ ነው ተደረገ አሜን ወንድሞቹ ማለት ነው እንደገና ካሉበት ቦታ ከራብ የተነሳ በጣም ከባድ ችግር ነው ከዛ የት ነው የምትገኝ ይል ሲባል ግብጽ ሀገር ተባለ ግብጽ ሀገር ማን አለ ጠቅላይ ሚኒስትር ማን አለ ዮሴፍ ነበር ሃሌሉያ ኦ ሃሌሉያ ደስ ይላል ማን እንደወደ ያቆም እኮ ሰገዱለት ቃሉ ተፈጸመ አሜን የጌታ ስም ይባረክ እግዚአብሔር ተናገረው ነገር ይፈጸማል አሜን እና አንዳንድ ጊዜ በቃ ውሸት እንደውነ ተመስሎ ውሸት ማን ነው ኡናተን ላይ የውሸትን ካባ ያለበሱ ሰዎች ኦ ይሄ ነው እንደ ደሞ እግዚአብሔር ሰው ይሄ ነው ደሞ ባለራይ ይሄ ነው ሲባል ኡነት ይመስላል ከውሸት ጋር የበዙና የቆሙ ቲቮዞ ሲበዛ ሰዎች አንዳንድ ጊዜ ኡነትን ይዞ ያፍራሉ ዮሴፍ እንደውን ምግብ ይዞ ነው ወንድሞች ምን ላይ እንዳሉ ይሁንና ይሄን ምግብ አድርስለት ተብሎ ነው ከአባቱ በታማኝነት ከአባቱ ተቀብሎ ለነሱ እኮ ነው ምግብ የወሰደ ምሳቸው ነው እኮ የወሰደ እነሱ ግን በእለቱ ማለት ነው እንደሳባቸው ለሞት ለጥፋት ነው እሱን ያደረጉት ግን እግዚአብሔር ቋንቋቸውን አደባልቆ እንደሆነ ይሸጥ አይገደል ተባለ ጉርጓዱስ አይታል ጉርጓዱስ ተጣለ ከጉርጓዳ ወጥ እንደገና እግዚአብሔር ደግሞ ከሱ ጋር ስለነበረ ማለት ነው እንደሸጣ ባለ አንዳንድ ጊዜ ማለት ነው ራዩ ጊዜ እስከሚደርስ ድረስ ጥግ ጊዜ ሲንቆም ሰዎቹ አቁም አይረዱ ሁሉ ጊዜ ባለ ራዩ የትቆማል ሲባል ጥግ ጥግ ነው የሚቆመው ወደ መሃል ሲገባ ብዙዎች ማለት ነው አይፈልጉትም ባለ ራዩ ጊዜው እስከሚፈጸም ድረስ ተፈተነ ይሄ ሰው ማለት ነው ፈተና ደረሰበት በውሸት ሁሉ ማለት ነው በቃ ተፈረደበት እስር ቤት ገባ የመጨረሻ አይመስልም የመጨረሻ አይጨለሜ ነው የሚመስለው ግን እዛው እግዚአብሔር ከሱ ጋር ነበር አሜን ከሱ ጋር ነበር እዛ ሜዳው አለቃ እዚህ ሜዳው አለቃ ያለቅነት መንፈስ እሱ ጋር ነበር አሜን ዋው የግዛት መንፈስ እሱ ጋር ነበር አሜን እግዚአብሔር ከሰው ጋር ካለ ማለት ነው የግዛት መንፈስ ነው ከሰው ጋር የሚሄደው ሃሌሉያ ከማን በልጦ ነው ይባላል አንዳንዴ እኔ ግርም ይለኛል በቃ አንዳንድ ሰዎች ከማን በልጦ ነው እከሌ እከሌን የሚመራ ይላሉ ይሄ እኮ ይበልጣል ያን እኮ የሚበልጠው ይላል ዋው የሚበልጠው ጌታ ከሱ ጋር ካለ ገጂ ይሆናል አሜን የጌታ ስም የተባረከ ይሁን አሜን ዮሴፍ ጋር እግዚአብሔር ስላለ ገጂ ሆነ አሜን በደረሰበት በገባው ሁላ ገጂ ነበር አሜን ስለዚህ
አንዳንድ ጊዜ ሰዎችን ሥጋ ለባሽ ሁሉ ግራ የሚያጋባ ነገር ማለት ነው። ዛሬም በመድር ላይ ባለራዮች ላይ ይሆናል። ያልተጠበቁ ሰዎች ሲነሱ፣ ያልተጠበቁ ሰዎች እግዚአብሔርን ሐሳብ ሲገልጹ ሰዎች ሁሉ ምን ይላሉ? ይሄ ልክ አይደለም ይላሉ። ሰዎች ብዙ ጊዜ ልክ ነው ከማለት ልክ አይደለም ነው የሚበዛ። ምክንያቱም ልክ ያለ ነገር ከእግዚአብሔር ብቻ ነው የሚወጣ። ሰው ልክን አቅም ለምን ሲባል ልክ የማወቅ ነገር ለሰው ስጦታ አልነበረም። ለዚህ ነው ሰው የሚሳሳተው ማለት ነው። ልክ ሁሉ የሚያውቀው እግዚአብሔር ብቻ ነው። አሜን። የምንም የማንንም ልክ የሚያውቀው እግዚአብሔር ብቻ ነው። ስለዚህ ሰው ምንድነው ይሄ ልክ አይደለም ይላል ቶሎ ፈጥኖ። ለምን ሲባል ልክ በቃ መጠኑን ለማወቅ ለሰው አልተሰጠም። መጠኑን የሚያውቀው ልክን የሚያውቀው ሁሉን ነገር የመጀመሪያ የመጨረሻ አልፋ ሆነ እግዚአብሔር ብቻ ነው። አሜን። ለዚህ ነው ሰው አቅም እና ሰው አንዳንድ ጊዜ ለምንድነው የሚሳሳተው? ራእዩ ምኑ ምን እንደሆነ አቅም ወንድሞቹ እኮ አንደኛ ታናሽ ነው፣ ሁለተኛ ደግሞ ለወንድማቸው እንደተሰግዳሉ እነሱ። አባቱ ራሱ እኮ ተቆጥተዋል አንዳንድ ጊዜ ማለት ነው። ራእይ ላይ ቅድም እንደተናገርክ ሰዎቹ በራእይ ላይ ይነሳሉ ሳቁ ማለት ነው። አንዳንድ ጊዜ በቃ ያስቆጣቸዋል። ምን እንደሆነ አናውቀውም። እግዚአብሔር ራእይን ያሳየ እግዚአብሔር ራእይን ያሳየ እግዚአብሔር ግን ታማኝ ነው። አሜን። ታማኝ ነው። ሃሌሉያ። ዛሬም ለቤተ ክርስቲያን እግዚአብሔር ራእይ ሰጥተዋል። አሜን። ቤተ ክርስቲያን ውስጥ ታላቅ ራእይ አለ። አሜን። ባለራእዮቹ ፈርተዋል። ለምን ሲባል እስከሚፈጸም ድረስ ያሳፍራል። አሜን። የሚሆነው ሌላ ነው፣ የተነገረ ሌላ ነው፣ የሆነ ያለ ግን ሌላ ነው። ቢሆንም ጊዜና ሰዓቱን ጠብቆ ሁሉ ነገር ይፈጸማል። አሜን። ይፈጸማል። ሁሉ ይሆናል ማለት ነው። ሃሌሉያ። ሁሉ እንደ እግዚአብሔር ውብና ድንቅ አድርጎ ለከሰው ልጅ ማለት ነው። ዳዊት ራሱ ምን አለ? ውብና ድንቅ አድርገህ ፈጥረኸኛልና አመሰግናለሁ አለ። አሜን። ሃሌሉያ። ሰው ልጅ ሁሉ ማለት ነው ውብና ድንቅ ሆኖ ነው የተፈጠረ። አሜን። ሰው ግን ይሄ አጭር ነው፣ ይሄ ረጅም ነው፣ ይሄ ደግሞ አያምርም፣ ይሄ ደግሞ ያምራል። ሁየስ ያስጠላ ይላሉ። የሚያስጠላ ሰው ልጅ የሚባለው ራስ እኮ የለም። ኢየሱስ ክርስቶስ ጌታ ነው። አሜን። የሚያስጠላ ማን ብቻ ነው? ሰይጣን ብቻ ነው። ለምን ሲባል የእግዚአብሔርን ሐሳብ የማይፈልገው የእግዚአብሔርን ፈቃድ የማይፈልገው እሱ ሰይጣን ዲያብሎስ ያስጠላል። አሜን። ስራው አስጠልታ ነው። በቃ አነጋገሩ፣ ተግባሩ የሰይጣን ነገር በሙሉ አስጠልታ ነው። አሜን። ምክንያቱም ጥልና ጥላቻ ፈጣሪ እሱ ነው። ሰው እንዲጋጭ የሚያደርግ ሰው እንዲገዳደል የሚያደርግ ጦርነትን የሚያደርግ በሰው መካከል ጥልና ጥላቻ የሚዘር መገፋፋትን፣ መለያየትን፣ ቅናትን፣ አድመኝነትን የሚዘራ ማነው? ዘሩ ይዞ የሚሄደው ሁል ጊዜ ዳብሎስ ነው። እና ስለዚህ አስጠላም እንደ ዳብሎስ የሚያስጠላ ዳብሎስ ብቻ ነው። የሚያስጠላ አስከፊ የሆነ ማነው? ዳብሎስ ብቻ ነው የሚያስከፋ። ሁሌ ሰው የሚከፉበት ሰው የሚጠላበት ሁል ጊዜ ሰው ምንድን ነው በደስታ ሳለ ፈገግ ማለት ሲገባ ሰው ሁል ጊዜ እናደዳል፣ ይበሳጫል። ለምን ሲባል የሚያበሳጨው ሰይጣን እግዚአብሔር ይገስጸው። አሜን። ሰይጣን ብዙ ጊዜ ማን ነው ለምንድን ነው ሰይጣን እንደዚህ የሚያደርገው ብለን ስንል ለዘላለም ተፈርዶበታል። ኢየሱስ ፍርዱ ምንድነው? እስከ ሲኦል ድረስ ማለት ነው። ሲኦል እስከሚገባ ድረስ ይሄንን ለማድረግ ሰይጣን ዝም አይልም። ቢሆንም ግን አንድ ነገር አለ። ለሰው ልጅ ሁሉ ክርስቶስ ህይወትን አካፍለዋል። አሜን። ነፍሱን ድረስ ገብቶ ሰጠ። አሜን። እና ስለዚህ ዲያብሎስን አስቆጣ። ያስቆጣል። በጣም ያስቆጣል። ክብሩን ፈለገ፣ ከፍታውን ፈለገ። ከእግዚአብሔር በላይ ነው ሲፈልገው እግዚአብሔር ምን አደረገ መሰለኝ? ከላይ ወደ ታች ነው የወረወረ። አሜን። ስለዚህ እሱ ሲወርቅ ራሱ ራእይ ላይ ለምድር ላይ ካላችሁ ያላችሁ ወዮላችሁ። ለምን ሲባል ዲያብሎስ ጥቂት ቀናት እንዳለ ቅስ ጊዜ እንዳለ ዘመናት እንዳለ አውቆ በቁጣ ወርደዋል ይላል። እና ወዮ የተባለበት ምድር ላይ ስላለ ሁሉ ጊዜ ሰይጣን አስጠልታ ነገር ሲሰራ ምንም በሰይጣን ነገር አይደነቅም። የሚደነቀው አንድ ብቻ እሱም የእግዚአብሔር ስራ። አሜን። እሱ አስደናቂ ነው፣ አስገራሚ ነው። ለምን ሲባል የእግዚአብሔር ፍቅር ስንመለከተው ልጁን እስከሚሰጥ ድረስ ነው የወደደ። አሜን። ስለዚህ የዲያብሎስ እዚህ ጋ የሆነ ነገር አድርጎ የሆነ ደሳሳ ጎጆ ሰርቶ የሚሰራውን ነገር ምንም አያስደነግጠንም። የሚያስደንቀን ግን አለን። አሜን። ክርስቶስ ለእኛ ስጦታችን ነው። ስለዚህ ወገኖቼ ክርስቲያኖች ስጦታቸው ክርስቶስ ነው። አሜን። በጥቂት ጊዜ በሆነ ጊዜ በተወሰነ ጊዜ የሚያስቆጣቸው የሚያስከፋቸው ነገር ካለ እሱ አላፊ ነው። ምክንያቱም ይሄ ሁሉ ወንድማችን ዮሴፍ ላይ የደረሰ ሁሉ አለፈ፣ ልብሱ ተቀየረ። አሁን እነሱ ወንድሞቹ ማለት ነው ያንን የለበሰ አባቱ ወዶ ስለሚወደው ያለበሰ ልብስ አይደለም የገፈፉት፣ በደም የነከሩት የውሸት ማለት ነው። ግን እኮ ንጉሥ ሲሆን በተልባ እግር ላይ የተሰራ በጣም የመረጠ ውብ የሆነ ልብስ ነው። አሜን። የንጉሱ ቀለበት ተደረገለት። የጌታ ስም የተባረከ ይሁን። ስለዚህ አሁን ያላችሁ ነገር
የሚቀኑ ነገር ካለ ሌላ ይጨመራል ይደረባል አሜን ኢየሱስ ክርስቶስ ጌታ ነው አሜን ለምን ሲባል በትንሹ ቀኑ አይደለ ለቀላል ነገር አይደለም የቀኑት የበለጠ ይመጣል አሜን ለምን ሲባል ያኔ በቁጣ ሳይሆን ስግደት ነው አይናቸው ጨፍኖ ነው ዛሬ የሚቆጡና ራይ ሳይፈጸም በፊት የሚቆጡ ሰዎች ሳቁ ይሰግዳሉ ስግደት ለእግዚአብሔር ነው አይደል ያ ምክንያቱም ዮሴፍ ላይ ስለነበረ ነው የእግዚአብሔር ክብር የሚሰገድለት እግዚአብሔር ከዮሴፍ ጋር ስለነበረ ነው ለዚህ ነው ለዮሴፍ የሰገዱለት ማለት ነው ዮሴፍ ላይ ማን ነበረ እግዚአብሔር ስለነበረ ነው እንጂ ለዚህ ዮሴፍ አይደለም የተሰገደ የጌታ ስም ይባረክ እግዚአብሔር ካንተ ጋር ካለ እግዚአብሔር ካንተ ጋር ካለ ካንቺ ጋር ካለ የማይገዛ ነገር የለም አሜን የጌታ ስም የተባረከ ይሁን ግን እንደዚህ የሚያክለው ነጥብ አድ እንደተሰራሉ አለ ለእግዚአብሔር ክብር ብለው ከእግዚአብሔር እጅ ከእግዚአብሔር ጥበቃ የእግዚአብሔር ራይ ከሱ ጋር የተነሳ ምን አለ ዮሴፍ እንደዚህ የሚያክለው ለምን አጥያት እንደዚህ አይነት አትሰራም ብለው ልብሱን ጥሎ ነው እሷ ደግሞ እኮ ልሳለቅብኝ ከነሞ እንደዚህ ብራዊ እንደዚህ ደፈረኝ እኮ አለች የውሸት ምስክር በጣም ልብን ይሰብራል ቢሆንም ግን ግሴ ሲመጣ ሁሉ ይለወጣል አሜን የጌታ ስም ይባረክ አሜን ይለወጣል እና ዮሴፍን ታሪክ የለወጠ ወንድሜ እቴ ወይ ዛሬም ያንተም ያንቺም ይለወጣል አሜን የቤተክርስቲያንን ታሪክ ጌታ ይለወጣል አሜን ሁልጊዜ ቤተክርስቲያን ላይ ጣታቸውን የምታደርጉ ቤተክርስቲያን ላይ ስድብና ንቀትን የምታደርጉ ተጠንቀቁ ለምን ሲባል እግዚአብሔር አንድ ቀን ያከብራታል አሜን ራይ አላት ቤተክርስቲያን አሜን ቤተክርስቲያን ማለት ክርስቶስ የሚነጥቀው ሲመጣ የሚወስድበት ነጥቃል ማለት የምትነጠቅ ነው ቤተክርስቲያን ቤተክርስቲያን ማንንም ሰው ሊያቀላት አይችልም ሊካም ሊኖራት ይችላል የተለያየ ነገር ሊኖራት ይችላል ቤተክርስቲያን ማለት ራስ እኮ አንተ ነህ ያ እኔ ነኝ ቤተክርስቲያን بس انصار يتسرى بدين جاي يتسرى يا ماري ادلم سوقو ادلم سوقو قرينو يسو يفرسال غيركو بيتكرسان مالت كريستان كريستوس يميروربات مالت امين سلازي ياندندو سوچ مالت سو يمسله بيتكرسان كريستوس يميروربات كريستوس يميارفيباتن اسبرسين انانا قالو امين هيطاطالالو اسو بلو سو يلالو اسو بلو كريستان اسو بلو كريستان واو كريستوس لالبتي يكبري نو امين امين هاليلويا سلازي يتدرارب يتشلالمي نغر بناتي لاي ባንቺ ላይ ባንቲ ላይ በኔ ላይ ይመጣል አሜን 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 በቃ የእግዚአብሔር ክብር ይመጣል አሜን አሁን እንትናንትና ከትናንትናው ይልቅ ትናንትና ከያዕቆብ ልብስ ይልቅ እኮ ሌላ ልብስ ተለበሰ ኢየሱስ ክርስቶስ ጌታ ነው ሌላ ልብስ አለ ሌላ ክብር አለ ማለት ነው አሁን ካለበት ክብር ሌላ ክብር አለ አሜን አዎ ስለዚህ ደስ ይበል አሜን እቴ ወይ ደስ ይበልሽ አሜን እንዴ ወይ ደስ ይበል አሜን የእግዚአብሔር ራይ ካለ እግዚአብሔር ራይ በጂ ካለ በውስጥ ካለ ስደት ካለ በትግስትና በዝምታ ጠብቅ እግዚአብሔር ሌላ የተለየ ክብር ይጨምርብሃል አሜን ኢየሱስ ክርስቶስ ጌታ ነው አንተን ተቃወሙ ሁሉ ማለት ነው ሳቁ ይመጣል ወደ ራይ አንድ ቀን ራይ ሲፈነዳ አሜን ሃሌሉያ ፀሐይ ሲወጣበት ብዙ ጊዜ ማለት ነው ፀሐይ ሲወጣበት አበባዎች ማለት ነው ይፈነዳሉ ዋው ሃሌሉያ እግዚአብሔር አይኖቹ በተመለከቱ ባለ ራዮቹ ማለት ነው የነሱ ራይ ይፈነዳል ይታያል ማለት ነው አሜን ይታያል ስለዚህ አበባው ከፈነዳ ፍሬውን ከሱ ጋር ይቀጥላል ኢየሱስ ክርስቶስ ጌታ ነው ትንሹ ዮሴፍ ትንሹ የዛፍ የፍሬ ዛፍ ነው አዎ እንደዚህ ላይ ስለዚህ ትንሹ ስለሆነ ትንሹ ማለት ነው ትንሹን ትልቁ የሚያደርገው ትልቁ ጌታ ነው አሜን በትንሹ ላይ ተቀምጠው ግራብ ትልቁ ታላቅነቱን ይገልጣል ማለት ነው አሜን ብዙ ጊዜ ሰዎች ምን እንደላሉ መሰለኝ የሆነ ብቻ የሆነ ታላቅ በሰውኛ ፊት ማለት ነው እንደዚህ ትልቅ ነኝ እንደዚህ ለማለት ይፈልጋሉ ትልቁ እግዚአብሔር አንተ ትልቅ ሆነ የቱ ጋር ነው የሚቀመጠው ትንሹ ላይ ትልቁ እግዚአብሔር ይቀመጣል አሜን እኔ ትንሽ ነኝ እግዚአብሔር ግን ትልቅ ስንል እግዚአብሔር ያኔ ይገለጣል ማለት ነው ስለዚህ እግዚአብሔር ታላቅነት እንድንገልጥ እግዚአብሔር ይፈልጋል ወገኖቼ ወይ ለእግዚአብሔር ታላቅነት ሊቀቁለት የራሳቸውን ታላቅነት ተው እግዚአብሔር ይገለጣል በእናንተ ቤት በእናንተ ቤተ ክርስቲያን እግዚአብሔር ይገለጣል እግዚአብሔር ስራውን ይሰራል እንደ እግዚአብሔር አለ ደግሞ ማንንም የለም ስለዚህ እግዚአብሔር ዛሬ እኔ ቃል ወደኛ ሊቆዋል ዝም ብሎ አይደለም ይቃል አሜን የሚፈጸም ነገር አለ አሜን ስደት ላይ ያለ የሚፈጸም ሊ ነገር አለ አሜን ዝም ብለ የሌላውን ለሌላ መፍትሄ ይሆንከ ለሌላ ነገር ለሌላ ሰው ግን በረከት ይሆንከ ራስ ግን በመርጋ የምትኖርበት ጊዜና ሰዓት ይልፋል አሜን ያንተም ህልም ይፈታል አሜን ምክንያቱም እግዚአብሔር ይመጣል አሜን ጌታ ስም የተባረከ አሜን ጌታ በስተባርካችሁ አሜን እንደ እግዚአብሔር አለ ወገኖቼ
ማንንም የለም ዮሴፍ አምላክ ዛሬም የኛም አምላክ ነው አሜን ክርስቶስ ደግሞ ሁሉ ጊዜ ከኛ ጋር ሲኖር እኛ ውስጥ ያለው ራይ የሚያሳድግ የሚያንከባክብ ጌታ ኢየሱስ ክርስቶስ ነው አሜን አሜን ሃሌሉያ ጌታ ክርስቶስ ይባርካችሁ አሜን እግዚአብሔር ስም ተመሰገነ ይሁን አሜን በአዲስ ክዳን ትልቁ ባለራይ ጌታ ኢየሱስ ክርስቶስ ነው ኢየስ እኛ ደግሞ የሱ አካል ነን አሜን እኛ የርሱ ብልቶች እኛ ብልቶችንን የአንድ አካል የተለያየ ብልቶችንን ክብር ለእግዚአብሔር ይሁን ሃሌሉያ አሜን የእግዚአብሔር ሐሳብና ፍቃድ ለማስፈጸም አጥባራያችን ነው ክብር ለእግዚአብሔር ይሁን ሳውን ፈጽሞ ይዷል እኛ ደግሞ ቅርንጫፎችንን ክብር ለእግዚአብሔር ይሁን አሜን ሃሌሉያ ኢየሱስ ክርስቶስ ጌታ ነን አሜን ራዩ ተኛ በእኛም ይፈጸማል በክርስቶስ ተፈጽሟል በእኛም ደግሞ የሚሰራ ነገር አለ ክብር ለእግዚአብሔር ይሁን እኛም ቅርንጫፎች በየድርሻችን እግዚአብሔር በእኛ አስቀመጠው ራይ ይፈጸማል ምክንያቱም አካላችን ኢየሱስ ነው አካላችን ስለፈጸመልን ራያችን ይፈጸማል አሜን ክብር ለእግዚአብሔር ይሁን በመንፈስ ቅዱስ ኃይል የኛ ራይ ወደ ፍጻሜው ይቻኮላል ክብር በሰማይ በምድር ላንተ ይሁን አሜን ሃሌሉያ እግዚአብሔር ተመስገን አሜን ስለዚህ ሰዓትና ጊዜ ተባረክ አሜን ስለዚህ ቃል በኢየሱስ ስም ተባረክ አሜን እግዚአብሔር ያንተ ድምጽ ያንተን ራይ ሳናይ አንተ ያሳየ ራይ ሳናይ ስለማን ሞት በኢየሱስ ስም ጸልያለሁ አሜን ወገኖቼ አንተ የተናገርከው ነገር ሳይወርሱ ህይወታችን ዳር ስለማል በኢየሱስ ስም ተመስገን አሜን ጻንቶ እንድጠብቁ በኢየሱስ ስም ጸልያለሁ በፍራትና በቅድስና በእምነት አንተን ብቻ እንድጠብቁ ጸልያለሁ አሜን ግራቀኛቸው እንዳይመለከቱ እስከመጨረሻ እንደ ዮሴፍ ታማኝ አድርጋቸው ስለሁሉም ነገር ተመስገን በጌታ በኢየሱስ ስም አሜን ፕሮግራሙን ጨርሻለሁ ጌታ ኢየሱስ ይባርካችሁ የተከታተላችሁ በሙሉ ጌታ ኢየሱስ ክርስቶስ ይባርካችሁ ምንም ቢሆን ባለራዩ ወደ ራዩ ይደርሳል አሜን ክብር ለእግዚአብሔር አሜን ባለራዩ ወደ ራዩ ይደርሳል አሜን አሜን